የልብ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ አለው ፈጣሪ የተመሰገነ ይሁን። ዛሬ ቻናሌን በአዲስ መልክ የተቀላቀላችሁ ሰብስክራይብ በማድረግ እንዲሁም የደውል ምልክቷን ላይ ተክ በማድረግ የዚህ ቻናል ቤተሰብ አካል እንድትሆኑ ጋብዛለሁኝ። ዛሬም እንደተለመደው አንድ አጭር እውነተኛ ታሪክ ይዤላችሁ ቀርብ ያለሁኝ። እስከመጨረሻው አብራችሁኝ እንድትሆኑ ጋብዝኩኝ። ሰላም ለናንተ ይሁን። የክረምቱ የመጨረሻ የዝናብ ጠብታ ለበጋው ፀሐይ ቦታዋን ልታስረክብ አዘግዝቃለች። በአንድ መስጂድ ለ20 አመታት አዛን ሲል የነበረው ሙአዚን ታሞ ተኝቷል። አልጋ ላይ ዘውትር እያለቀሰ አምርሮ አላህን ይማጸናል። ሷሊ ሚስቱና ልጆቹ ይንከባከቡታል፣ ያስታመሙታል። አላህን መፍራት የህይወት ስንቁ ድምጹን ከፍ አድርጎ አዛን ማለት እስትንፋሱ ነው። ህመሙ ተነከረበት። አዛን እያልኩ ኖሬማ ፍራሽ ላይ አልሞትም በማለት እየተንፏቀቀ ልጆቹ ደግፈውት ወደ መስጂድ ሄደ። የመግሪብ ሰላት ወቅት ተቃርቦ ነበር። ጣቶቹን በሁለት ጆሮቹ ላይ አድርጎ አዛን ማለት ጀመረ። እያለ ሰዎችን ወደ መስጂድ እንዲመጡ እየተጣራ የአዛኑ የመጨረሻ ቃል ላይ ደረሰ። ይህን ቃል እንዳለ ነፍሱ ከጀሰዱ ተላቀቀች፣ ወደሚወደው ጌታውም በረረች። በሚወደው ኢባዳ ላይ ሆኖ ሞተ። ውድ የልብ ዩቲዩብ ቻናል ቤተሰቦች ለዛሬ ያዘጋጀውላችሁ እውነተኛ አጭር ታሪክ ይሄንን ይመስላል። በሌላ ታሪክ ሌላ ጊዜ እስክንገናኝ መልካሙን ሁሉ ተመኘውላችሁ። ሰላም እና ፍቅር ከናንተ ጋር ይሁን።